ልክ የዛሬ አመት በጉዲፈቻ ለያሳድጓት ቃል የገቡትን ህፃን ዲቦራን ተረከቡ። ይኸው ዛሬ ዲቦራ እንዲህ አምሮባት ልደቷን እያከበረች ነው። የመጀመሪያ አመት ልደቷን ማለት ነው። ከንቲባ አዳነች አበቤ የራሳቸው ልጅ ከባለቤታቸው ጋር ቢኖራቸውም አሳዳጊ አጥተው ከሚሰቃዩ አልፎም በዱር ተጥለው አውሬ ከአውሬ ከመበላት ለማዳን የተደረገ መልካም ተግባር ነው። በጠቅላይ ሚኒስትር አብይ አህመድና ባለቤታቸው ወይዘሮ ዝናሽ የተጀመረው መልካም ተግባር ለዲቦራም ሲሳይ ሆኖላታል። ምስጋና ለታዋናያን ሳጅን መኮንን ይሁንና ጠቅላይ ሚኒስትሩና ባለቤታቸው ጫካውስ ተጥሎ የነበረን ህፃን ሚሊዮንን በታላቁ መጽሐፍ እንደተማርነው የሙሴ ታሪክ በሚመስል መልኩ የተጣለን ህፃን ቤተ መንግስት አስገብተው ማሳደጉን ተያይዘውታል። ከወራቶች በፊት በተለቀቀው ምስልና ፎቶ ብዙዎቻችን ልጅ ሚሊዮን አብይን አይተን ተደስተን እደግ ተመንደግ ብለናል። ቁጥራቸው ትንሽ የማይባል ልጆች ለማደጉ ሲሰጡ እናያለን። ሆኖም በአብዛኛው ከሀገር ውጪ ነው። ከቅርብ ጊዜ ወዲህ የምንሰማቸው ታሪኮች ለጆሮ እየከበዱን መጥተዋል። በዚህ ምክንያት ካለችን አካፍለን ህፃናቱ ሀገራቸው ውስጥ እንዲያድጉ ብናደርግ ፈጣሪ ውለታችንን ይከፍለናል። ከንቲባ አዳነች አበቤ ዲቦራን ጠቅላይ ሚኒስትሩና ባለቤታቸው ሚሊዮንን ተረክበው ለሚያደርጉት መልካም ተግባር ሊመሰገኑ ይገባል። ዛሬ የተጣሉት ህፃኖች በፈጣሪ ቸርነት ከትቢያ ተነስተው ቤተ መንግስት ውስጥ ተንደላቀው እያደጉ ነው። ለሚሊዮንም እንደዚሁም ደግሞ ለዲቦራ መልካም ልደት እንመኛለን። አድገው ለቁም ነገር በቅተው ለመመልከት ያብቃን ነው የምንለው። በተያያዘ ዜና ከልጆች መረጃ ሳንወጣ ዛሬ አንድ መልካም ተግባር ተፈጽሟል። የኮልፌ ቀራኒዮ ክፍለ ከተማ አስተዳደር አራት ልጆቿን በጫካ ውስጥ ስታሳድግ ለነበረች ለወይዘሮ ሰሜራ ይልማ የመኖሪያ ቤትና ሙሉ የቤት ቁሳቁስ ዛሬ አስረክቧል። በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለም የተገኙ ሲሆን የክፍለ ከተማው አስተዳደር ከወረዳ አንድ አስተዳደር ጋር በመተባበር በ478,000 ብር ወጪ ለወይዘሮ ሰሜራ ይልማ የመኖሪያ ቤትና የቤት ቁሳቁስ ድጋፍ ማድረጉን ሰምተናል። በከተማዋ አስቸጋሪ ህይወትን የሚመሩ ወገኖች መኖራቸውን አቶ መለስ አለም ቤቱን ባስረከቡበት ወቅት የገለጹ ሲሆን በአቅማችን መድረስ ከቻልን የብዙዎችን ህይወት እንቀይራለን፣ ለዚህ ቤተሰብ ሀገር ደርሷል፣ ሀገር ማለት ቤተሰብ ነው ሲሉም ተደምጠዋል። የሁላችን ሀገር የሆነችውን ኢትዮጵያን ሰላም ለመጠበቅ እንጠንክር የሚል መልእክትም አስተላልፈዋል። የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ በበኩላቸው በበጎ ተግባር የተሳተፉትን አመስግነው መረዳዳትና መተጋገዝ ከቻልን የበርካቶችን ህይወት እንደምንቀይር የተግባር ማሳያ ነው ሲሉም ተናግረዋል። ድጋፍ የተደረገላቸው ወይዘሮ ሰሚራ በበኩላቸው የሀገር ውለት አለብኝ፣ ልጆቼ ለኢትዮጵያ የሚጠቅሙ እንዲሆኑ አንጻቸዋል በማለት ምስጋናቸውን አቅርበዋል። አንድ አሳዛኝ መረጃ ሼር እናድርጋችሁ። የመኪና አደጋን ይመለከታል። ታሪኩ እንደዚህ ነው። በመኪና አደጋ አባቱን ያጣ ወጣት አባቱን ሊቀብር ወደ ኢትዮጵያ በመጣበት በመኪና አደጋ ህይወቱ እንዳለፈ ሰምተናል። በአሜሪካ ሀገር ሜሪላንድ ግዛት ነዋሪ የነበረው የ25 ዓመት ወጣት ኢንጂነር አቤል ሰፈረህ ገላይ በመኪና አደጋ ኢትዮጵያ ውስጥ ያጣቸውን አባቱን ለመቅበር በሄደበት የመኪና አደጋ ደርሶበት ህይወቱን አጥቷል። የዛሬ ሁለት ሳምንት የአየር ኃይል ባልደረባ የነበሩት አባቱ የመቶ አለቃ ሰፈረ ገላይ በደብረ ዘይት ቢሾፍቱ ከተማ በደረሰባቸው የመኪና አደጋ ህይወታቸው ማለፉ ይታወቃል።
ከሁለት ሳምንት በኋላ የሟች የመጨረሻ ልጅ የሆነውና ያባቱ መሞት ሰምቶ ለለክሶ ወደ ትውልድ ሀገሩ ከሚኖርበት አሜሪካ ሀገር ሜሪላንድ ግዛት የመጣው የ25 አመት ወጣት ኢንጂነር አቤል በደብረ ዘይት ቢሾፍቱ ከተማ ከታላቅ ወንድሙ ጋር ሲዘዋወሩ ቆይተው ወደ መኪናቸው እየገቡ በነበሩበት መቅሰፍት በመኪና ተገይተዋል። ከፍጥነት ልክ በላይ ይሽከረከር የነበረ መኪና ለቤተሰቡ አለኝታ፣ ለወገኑ ተስፋ፣ ለሀገሩ ብድር መላሽ ለመሆን እያኮበከበ የነበረን ወጣት ገጭቶ በመግደል ህልሙን አጨናገፈው። እሱንም በአጭር አስቀረውና ቤተሰቡንና ወዳጅ ዘመዱን ለባሰና ለመረረ ዳግም ሀዘን ዳረገው። በ15 ቀን ልዩነት ውስጥም አባትና ልጅ በመኪና አደጋ ህይወታቸው ማለፉ ብዙዎቻችንን አሳዝኖናል። በኢትዮጵያ በየአመቱ በአማካኝ ከ4000 ሰው በላይ በመኪና አደጋ ህይወቱን እንደሚያጣ የሚወጡ ሪፖርቶች ያመለክታሉ። ለታዳጊ አቤል እንደዚሁም ለአባቱ እግዚአብሔር ምህረቱን ይስጥ፣ መንግስተ ሰማያትን ያወርስ እያልን በጣም በሚያሳዝን ሁኔታ በሁለት ሳምንት ልዩነት በአንድ አይነት ምክንያት በመኪና አደጋ ህይወታቸውን አጥተዋል። በድጋሚ ነፍስ ይማር። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬን ህብረተሰቡን ሰርፕራይዝ አድርገውታል መድረክ ላይ በመገኘት። ከዚህ በፊት የምናስታውስ ከሆነ እንደዚሁ በብሔራዊ ቲያትር አንዴ እንደዚህ ህብረተሰቡ ባልጠበቀው መልኩ መድረክ ላይ ተገኝተው ሰርፕራይዝ አድርገዋል። ዛሬ ደግሞ አንድ መልካም ተግባር ላይ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በ50 አለቃ ጋሻዬ ጤናው የተጻፈው የተቀደው ሰሜን እዝ የተሰኘ መጽሐፍን በዛሬው ዕለት መርቀዋል። በ50 አለቃ ጋሻዬ ጤናው የተጻፈው የተቀደው ሰሜን እዝ የተሰኘ መጽሐፍ በዛሬው ዕለት በብሔራዊ ቲያትር ተመርቋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ብርጋዴር ጀነራል ካሳይ ጨመዳ፣ ዲያቆን ዳንኤል ክብረትና ሌሎች ታዋቂ ሰዎች ተገኝተውበታል። መጽሐፉ አሸባሪ ህወሓት በሰሜን እዝ ላይ የፈጸመውን ክህደት እና ቡድኑን ለመደምሰስ ከህልውና ዘመቻው ጀምሮ እስከ ህብረ ብሔራዊ ዘመቻ የተከናወኑ የዘመቻ ስራዎችን የሚያሳይ መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ አክለውም ለጸሐፊ 50 አለቃ ጋሻዬ እንኳን ደስ አለ መልእክት አስተላልፈዋል። እንደዚሁም ለታዳሚው ከመጽሐፉ ላይ የተለያዩ አጠር ያሉ ገጾችን እንዳነበቡ ሰምተናል። ለዛሬ ያዝንላችሁ መረጃዎች እነዚህ ነበሩ። እስቲ በአቀረብኩላችሁ መረጃዎች ላይ እንወያይ፣ ጻፉልኝ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ሰላም ቆዩን። ሀገራችን ኢትዮጵያን ሰላም ያድርግልን።